ጤና ይስጥልኝ እንዴት ከረማችሁ? እኔ ደህና ነኝ እግዚአብሔር ይመስገን። እስቲ ሰሞኑን የነበረውን ሚድ ኤግዛም አብረን እናያለን። በዚህ አጋጣሚ አንድ ፈተና ምን መሆን እንዳለበት ምን መያዝ እንዳለበትም አብሮ ብናይ ቆንጆ ነው። የጀነራል ሳይኮሎጂ ሚድ ኤግዛም ከቻፕተር 1 እና ቻፕተር 3 የወጣውን አብረን እናያለን ማለት ነው። እንግዲህ ሁሉ ጊዜ ያው የመጀመሪያ ፔጅ ላይ የዩኒቨርሲቲው ስም ይቀመጣል። ከዛ ቀጥሎ ስም አለ፣ አይዲ ነምበር፣ ስትሪም እና ሴክሽን። እነዚህም በሙሉ ማየት ያስፈልጋል ማለት ነው። ፈተና ሁለት ነገር ነው። አንደኛው ፈተናውን እንዴት እንደምንሰራ ማወቅ ይኖርብናል። ሁለተኛው ደግሞ ፈተናውን ራሱን ማወቅ ይኖርብናል። አንዳንድ ተማሪዎች ፈተናውን ብቻ ያውቃሉ፣ ፈተናውን ግን እንዴት መስራት እንዳለባቸው አያውቁም። ምክንያቱም ኢንስትራክሽን ወይም ደግሞ መመሪያዎቹን አያነቡም እና ከዚህ በፊት ፈተና እንዴት እንሰራለን በሚለው አይተናል። እያንዳንዱ መመሪያ በአግባቡ መነበብ አለባቸው ብለን አይተናል። አንዱን ስትራቴጂ ወይም አንዱን ቴክኒክ ማለት ነው እና በዚህ ላይ you have to write your name, ID number, stream and section። ስም ትጽፋለህ ወይም ጽፋለሽ። አይዲ ነምበር ግዴታ ነው። ስትሪም ናቹራል ሳይንስ ነው ወይ ሶሻል ሳይንስ ነው። ሴክሽን 1 ወይ 31 ነህ። እያንዳንዱ በእርግጥ መጻፍ አለባቸው። ምክንያቱም ፈተና ሊቀደድ ይችላል፣ ሊጠፋ ይችላል። እነዚህ ነገሮች ተገንጥሎ ሌላ ቦታ ሊገኙ ይችላሉና መረጃ እጅግ በጣም አስፈላጊ ናቸው ማለት ነው። both on the answer sheet and on the question sheet በፈተና ወረቀት ላይ መጻፍ አለባቸው፣ በመልስ መስጫ ወረቀት ላይ መጻፍ አለባቸው። ይሄ በጣም ሲሪየስሊ መታየት አለበት። አንዳንድ መምህራኖች ማርክ ሊቀንሱ ይችላሉ 5፣ 10፣ 3 ላይ ምክንያቱም መመሪያ ማወቅ ትምህርቱንም ማወቅ ስለሆነ ማለት ነው። General instruction: write your name and ID clearly and neatly both on cover page and answer sheet. ቅድም ያልኳችሁ make sure that the exam has 5 consecutive pages including the answer sheet። የፈተናው የገጽ ብዛት ማየት ይኖርብናል። switch off your mobile ሞባይላችንን ማጥፋት አለብን። አንዳንድ ፈታኞች ሞባይል ተጠቀማችሁ ኦን ኦኖ ስለተቀመጠ ብቻ ሊፈርሙባቸው ይችላሉ። try all questions ሁሉንም ጥያቄ መሞከር አለብን። ጊዜውንም ማየት ይኖርብናል ማለት ነው። አንዳንዴ ጁላይ 2021 ካለ ፈተናው ያምና ነው። ስለዚህ ጥያቄ ሊነሳበት ይገባል ማለት ነው። ወደ ጥያቄዎቹ በቀጥታ እንሂድ። የመጀመሪያው እንግዲህ true false ነው። true false instruction: write true if the statement is correct and false if the statement is incorrect። ይሄ on the answer sheet provided መባል አለበት። ስለዚህ እሱ ይቀራል። ፈተናው እንግዲህ የጋራ ፈተና ሆኖ የተወሰኑ መምህራኖች ያዘጋጁት ነው። ስለዚህ ያ መግባት ነበረበት። Number 1: insight learning refers to the process of learning which suddenly arrives at a solution for a problem። ይሄ ትክክል ነው። ምክንያቱም የቀጥታ የኢንሳይት ለርኒንግ ዴፊኒሽን ስለሆነ ማለት ነው። ኢንሳይት ለርኒንግ ማለት በድንገት አንድን ችግር መፍታት ማለት ነው። ስለዚህ ትክክል ነው። 2: both positive and negative reinforcement increase the probability of behavior። ትክክል። ኔጌቲቭ ስለተባለ ዲክሪዝ አይባልም። ስለዚህ ሁለቱም ኔጌቲቭም ይሁን ፖዚቲቭ፣ አዎንታዊም ይሁን አሉታዊ ሪኢንፎርስመንት የባህሪን መልካም ባህሪን ማጠናከር ነው። 3: all behaviors are learning behaviors። ፎልስ ነው። አንደኛው ትሩ ነው፣ ሁለተኛው ትሩ ነው፣ ሶስተኛው ፎልስ ነው። all behaviors are not learning behaviors። አንደኛ unlearning behaviors የሚባሉት behaviors አሉ። የነበሩትን ባህሪ ማስወገድ አለ። ለምሳሌ smoking cigarette is learning behavior and stopping smoking cigarette is unlearning behavior። ሲጋራ ማጨስ ባህሪን ማዳበር ነው፣ መጥፎ ባህሪ ማለት ነው። እንደገና ሲጋራ ማጨስን የለመዱ ሰዎችን ባህሪያቸውን ማጥፋት ደግሞ አንለርኒንግ ይባላል። ማስወገድ፣ ማስወጣት። ስለዚህ ሁሉም ባህሪያቶች ለርኒንግ ቢሄቪየር ሊሆኑ አይችሉም። ሁለተኛ ደግሞ ሌሎች ለርኒንግ ቢሄቪየር ያልሆኑ ባህሪያቶች አሉ። ለምሳሌ በተፈጥሮ ያሉ ማለት ነው። ለምሳሌ ፑበርቲ ለአቅመ አዳምና አቅመ ሔዋን መድረስ የተለያዩ ባህሪያቶችን ያስከትላል። እነሱ ለርኒንግ አይደሉም፣ በተፈጥሮ ሊመጡ የሚችሉ ባህሪያቶች ናቸው። ግን አኮርዲንግ ቱ ቢሄቪየሪስትስ ከተባለ ይሄ ትሩ ነው። ስለዚህ አሁን ስላልተባለ ሁሉ ባህሪያቶች
በልምምድ በትምህርት በመማር የመጡ ናቸው ስለሚል ፎልስ ነው የሚሆነው ማለት ነው። 4 continuous reinforcement is highly resistant to extinction than partial reinforcement is false continuous reinforcement ሁሉ ጊዜ መጀመሪያ አዲስ ባህሪ ለማላመድ የምንጠቀምበት በተከታታይ አንድን behavior በተከሰተ ቁጥር የምናሳይ ወይ ደግሞ reinforce የምናደርገው ነገር ነው። ለምሳሌ ውሻ ሰው መጨበጥ እንዲለማመድ ከፈለገን ውሻውን ሼክ እንላለን፣ እጅ እንዘረጋለን፣ ይጨብጣል፣ የሚፈልገውን ስጋ እናጎርሰዋለን፣ ይደግማል እናደርገዋለን፣ ይደግማል እናደርገዋለን። ይሄ ኮንቲኒየስ ባደረገው ቁጥር ያንን ባህሪ ባሳየው ቁጥር ሪኢንፎርስ የምናደርገው ነው። ስለዚህ ኮንቲኒየስ ሪኢንፎርስመንት ይባላል። ግን የትኛውን ባህሪ እስከ መጨረሻ በእያንዳንዱ ሪኢንፎርስ ማድረግ አይቻልም፣ ተፈጥሮውም አይፈቅድም። ለምሳሌ በህይወታችን መልካም ባህሪ የምንላቸው ከመጀመሪያ ጊዜ ጀምሮ 1000 ጊዜ ኦር ሚሊየን ጊዜ እናደርጋለን። እንግሊዘኛ መናገር ለምሳሌ በተናገረን ቁጥር አንድ እንግሊዘኛ ቃል ባወጣን ቁጥር ሪኢንፎርስ የምንደረግ ከሆነ እንድንለምድ በህይወት ዘመናችን በሙሉ ኮንቲኒየስ ሪኢንፎርስመንት ሊሆን አይችልም፣ ይሰለቻል። So even naturally ደግሞ አንድ ባህሪ ኤክስቲንክት እንዳይሆን ከተፈለገ partial reinforcement ነው መደረግ ያለበት፣ ካልሆነ ኤክስቲንክት ሊሆን ይችላል። ምክንያቱም መልካምም ይሁን ማይሰለች ነገር ስለሌለ ማለት። So this is false. During conditioning a previously neutral stimulus is transformed into the conditioned stimulus. ይሄ ትሩ ነው፣ እውነት ነው። ቀደም ሲል ኒውትራል ስቲሙለስ የነበረው በኮንዲሽኒንግ ምን ይሆናል? ኮንዲሽንድ ስቲሙለስ ይሆናል። ያው የኮንዲሽኒንግ ቲዮሪ ጽንሰ ሐሳብ ራሱ ይሄ ነው፣ ትሩ ነው። ስለዚህ ትሩ ፎልስ ፎልስ ትሩ ነው የሚሆነው ማለት ነው። ወደ መልቲፕል ቾይስ እንሂድ። መልቲፕል ቾይስ ኢንስትራክሽን choose the best answer from the given alternatives and write the letter of your choice on the answer sheet provided 14% or 15% no problem። ይሄ 15 ጥያቄ ነው፣ 15% ነው የሚሆነው። እንግዲህ ቤስት አንሰር ነው፣ ኮሬክት አንሰር አለም። ስለዚህ ብዙ ኮሬክት አንሰሮች ካሉ ወይ ሁለት ኮሬክት አንሰሮች ካሉ አንዱን ቤስት በጣም የሚቀርበውን እንመርጣለን ማለት ነው። ቀደም ሲል በፈተና አወሳሰድ ቴክኒክ ላይ ነገርኳችሁ፣ ቤስት አንሰር እና ኮሬክት አንሰር ይለያያል። So we have to choose the best answer. Psychology is considered a science mainly because it relies on direct observation. Which field of psychology supports this? Psychology ሳይንሳዊ ያሰኘው በቀጥታ የሚታዩ ባህሪያቶችን ማጥናት አለበት ብሎ ያስቀመጠው ማን ነው? ይሄ behaviorists ነው። behaviorists focus on observable and measurable behavior ብለናል። ስለዚህ ኤ ነው ማለት ነው። ሶሻል ሳይኮሎጂ ስትራክቸራሊዝም ኮግኒቲቭ ሶሻል ሳይኮሎጂ ፊልድ ኦፍ ሳይኮሎጂ ቢሆንም ግን ይሄ ስለ ቢሄቪየሪዝም ስለ ኦብዘርቫብል እና ኦብዘርቫብል አክሽን ስለ ሜንታል ፕሮሰስ የሚያወራ ሳይሆን በሰዎች መካከል ያለው ግንኙነትና ያ ግንኙነት ደግሞ በሰዎች ባህሪ ላይ የሚያመጣውን ተጽዕኖ የሚያጠና ነው። ስትራክቸራሊዝም ይሄ ደግሞ ስኩል ኦፍ ፕሪቪየስ ስኩል ኦፍ ሳይኮሎጂ which studies the structures building blocks of mind የአእምሮ ስሪትን የሚያጠና ነው። ኮግኒቲቭ ሳይኮሎጂ this one studies on the process of knowledge formation እውቀት እንዴት ይፈጠራል፣ እንዴት ፕሮሰስ ይደረጋል የሚለውን የሚያጠና ነው። 2 which schedule of learning is better in resisting extension? ቅድም እንዳልኳችሁ ኮንቲኒየስ ሊሆን አይችልም፣ ፊክስድም ሊሆን አይችልም። ስለዚህ ቫሪያብል ሬሽዮ እንደ ቫሪያብል ኢንተርቫል ነው ማለት ነው። ሰዎች ምን እንደሚያገኙ እና መቼ እንደሚያገኙ ካላወቁ በጣም ይጓጓሉ እና አዲክትድ ይሆናሉ ወይ ደግሞ ሱስ ይሆንባቸዋል። ስለዚህ ፊክስድ ከሆነ ያን ያህል ኤክስቴንሽን ሬዚስት አያደርግም። የታወቀ ነው፣ ሰልችቶት ሊተው ይችላል። ሁሉ ጊዜ ይሄን ነው የማገኘው። ለምሳሌ ፊክስድ ሬሽዮ ካልን አንድ ሰው የሚሰራውን ደሞዝ ሁሉ ጊዜ ፊክስድ ከሆነ ስራውን ሊያቆም ይችላል፣ ኤክስቲንክት ሊያደርግ ይችላል ያንን ባህሪ። ስለዚህ ቫሪያብል ሬሽዮ እና ቫሪያብል ኢንተርቫል
ነው የሚሆነው። The term biological psychology is concerned with aggression and sexual behavior. Now this is through psychoanalysis, depression and anxiety is the same. Genetics and the nervous system, typical social anxiety. Now see no also. Gambling behavior is scheduled on the basis of variable interval, fixed ratio, variable ratio, fixed interval. ጋምብሊንግ ማለት እንግዲህ ቁማር እንደማለት ነው። ቁማር ሰው ሲጫወት አንደኛ መቼ እንደሚያገኝ አያውቅም። ሁለተኛ ደግሞ ምን ያህል እንደሚያገኝም ፊክስድ አይደለም፣ የተለያየ ሊሆን ይችላል። ስለዚህ ጋምብል የሚያደርገው ሰው የቫሪያብል እንደሆነ ይታወቃል። ግን ሞር ኦፍ ቫሪያብል ሬሽዮ ነው። ፎከሱ ጊዜው ሳይሆን የሚያገኘው ሪስፖንሱ ስለሆነ መልሱ ቫሪያብል ሬሽዮ ነው የሚሆነው ማለት ነው። ምክንያቱም አንድ ሰው ጋምብል ሲያደርግ በተለያየ ኦፕሽን ነው የሚያደርገው። የተወሰነ ገንዘብ ለማግኘት ሊሆን ይችላል። ለምሳሌ ይሄ ኦንላይን ቤቲንግ ብንወስድ በእርግጥ አገኛለሁ ብሎ የሚያስበው የሚቆርጠው ቲኬት ምን ያህል እንደሆነ ያውቃል። ግን ሁሉ ጊዜ ፊክስድ አይደለም፣ በተወዳደረበት መጠን ነው የሚያገኘው። ሎተሪም እንደዛ ነው። ሎተሪም ብንወስድ የ50 ብር የቆረጠው ምን ያህል እንደሚያገኝ ያውቃል። ስለዚህ ቫሪያብል ሬሽዮ ነው። ሞር ኦፍ the amount of money we get ነው እንጂ ሞር ኦፍ when we get አይደለም። መቼ እንደምናገኝ ሳይሆን ምን ያህል እንደምናገኝ ነው። ምን ያህል እንደምናገኝ ከሆነ ደግሞ ነምበር ኦፍ ሪስፖንስ ደግሞ ሬሽዮ ነው ብለናል። ያ ሬሽዮ ደግሞ ፊክስድ ነው ማለት አንችልም፣ ግን የተቀያየረ የተበላለጠ የተለያየ ስለሆነ ማለት ነው። so that's variable ratio ነው የሚሆነው። Ababe sells shoes for a living. His salary depends on how many shoes he can sell in a 1 week period of time. What schedule of reinforcement is Ababe being paid? በምን ስኬጁል ሪኢንፎርስመንት እየተከፈለው ነው? አበበ በሳምንት ምን ያህል ጫማ በሸጠ ቁጥር ገንዘብ ይሰጠዋል ነው። 5 ጫማ ከሸጠ 50 ብር፣ 10 ከሆነ 100 ብር ሊሆን ይችላል። ስለዚህ ይሄ ምንድነው? ቫሪያብል ሬሽዮ ነው። ሬሽዮ የሚሆንበት ምክንያት ናምበር ኦፍ ሪስፖንስ ነው፣ ናምበር ኦፍ ሹ ነው። ቫሪያብል የሚሆንበት ምክንያት ደግሞ ምን የተቆረጠ አይደለም። ይሄን ያህል በሸጥከው ቁጥር ይሰጣል ሳይሆን 5 ስትሸጥ 5 10 ስትሸጥ ይሄን ያህል 10 15 ስትሸጥ ይሄን ያህል አልተባለም። ሶ በሸጠው ቁጥር ስለሚሆን በሸጠው መጠን ስለሚሆን ምን ያህል እንደሚሸጥ ደግሞ ስለማይታወቅ ቫሪያብል ሬሽዮ ነው የሚሆነው ማለት ነው። ይሄ ነው which of the following is the best example of negative reinforcement? Negative reinforcement ሊሆን የሚችለው best ሊሆን የሚችለው ምንድነው? a child getting spanked for bad behavior ይሄ punishment ነው እንጂ reinforcement አይደለም ሲጀመር። so is a positive punishment. a kindergarten student being put in time out ይሄ punishment ነው፣ ያውም positive punishment ነው። a teenager not being allowed to go to their friend's party ይሄም punishment ነው፣ የተከለከለ ቅጣት ነው። a mother taking an aspirin to eliminate her headache ነገራችን ላይ ይሄንን በግምት ራሱ ማግኘት ይቻላል። ምክንያቱም መጀመሪያ ላይ ያሉ ሶስቱ ፐኒሽመንት ናቸው። ቢሆን ኖሮ ጥሩ አራቱ ሪኢንፎርስመንት ታይፕ ሆኖ የትኛው ሪኢንፎርስመንት እንደሆነ ነው። ስለዚህ ምንም ሊሆን አይችልም። የመጨረሻውን ባታውቁም መልሱ ዲ ነው ሊሆን የሚችለው። ዞሮ ደግሞ ኔጌቲቭ ሪኢንፎርስመንት ነው የሚሆነው። ምክንያቱም ኤሊሚኔት ሄዴክ የሚያም ነገር ነው። ያንን ለማስወገድ የሚደረግ ስለሆነ ኔጌቲቭ ነው። የማይመች ነገር መቀነስ ኔጌቲቭ ነው። የሚያበረታታው ባህሪ ደግሞ ምንድነው? የሚያመጣው ባህሪ ቴኪንግ አስፒሪን ነው። በቃ ይሄ አሁን ይሄ ሰው ሁሉ ጊዜ ኔጌቲቭሊ ሪኢንፎርስድ ሆኖ ወይም ደግሞ ሆና እንደው የምታደርገው ሁሉ ጊዜ በማማጥ ቁጥር አስፒሪን ትወስዳለች ማለት ነው። ነገራችን ላይ አስፒሪን ደግሞ የራስ ምታት መድኃኒት ሊሆን አይችልም። ይሄ አጋጣሚ ትንሽ ፋላሲ ያለው። ዞሮ ግን በቀጥታ ብንወስድ ዲኖ የሚሆነው the schedules of reinforcement delivered by giving 2 gams for a child if he or she answers 2 questions is ይላል።
ፊክስድ ሬሽዮ ነው ሊሆን የሚችለው ቅድም በነገርኳችሁ ፊክስ ሬሽዮ ነው ግን ቱ አንሰር ነው የሚያገኘው ነገር ደግሞ ሁለት ማስቲካ ነው ስለዚህ የተቆረጠ የተወሰነ ዲተርሚንድ የተደረገ ነገር ስለሆነ ምንም ሊሆን አይችልም ፊክስድ ሬሽዮ ነው latent learning can best be described as latent learning hidden learning ያልነው ማለት ነው ይሄ part of occurring conditioning ነው learning that depends on the mental process no ይሄ behavioral ነው learning that is not immediately reflecting a behavior change በእርግጥ ትክክል ነው ዛሬ ተምረን ነገ ሪፍሌክት የምናደርገው ነው ሌላ ስቲል ሊሆን የሚችል ካለ ከዚህ በላይ ቤስት ስለተባል learning that is based on rewards and punishment no ለዛ አይደለም ይሄ operant conditioning ነው ያኛው classical conditioning ነው ያ ማለት learning and with reward and punishment በclassical conditioning ስር የሚገባ ነው ይሄኛው consequential ነው latent ማለት ነው a type of learning that occurs after the behavior has already been done behavior done ይባል ነገር የለም ስለዚህ ዲ omitted ነው የምናደርገው ሲም አይሆን ስለዚህ ቤስ ሊሆን የሚችለው ቢ ነው ዛሬ ተምረን ነገ አፕላይ የምናደርገው ነገር ማለት ነው which school of psychology is more responsible for the rise of animal research in psychology animalin በብዛት ተጠቀመበት school of psychology ይሄ ታውቂ ነው behaviorism ነው behaviorism ስንል ሁለት አይነት ነው ያለው classical conditioning operant conditioning ነው classical conditioning ላይ ውሻ ተጠቀመው operant conditioning ላይ ደግሞ አይ ተጠቀመው so ከዛም በኋላ በጣም በብዛት መጠቀም for the ፈረስ ለከብት ወደ ተለያዩ አኒማሎች መሄድ እንደምታው እየጨመረ መጥቷል ማለት 13 which of the following is not true about social learning theory social learning theory ማለት observational learning theory ነው ብለናል በመልከታ መማር ማወቅ የባህሪ ለውጥ ማምጣት people can learn by observing the behavior of others ትክክል ይሄ ዴፊኒሽን ነው the learners must involve in learning situation must የምትula ምናልባት አጠያቂነት ስለሌላ best የሚቀርብኝ cognition plays a role in learning ትክክል ያው ያለ ጭንቅላት መማር አይቻልም cognition ደግሞ is all about information process in mind people adjust their own behaviors after observing the consequence of other people's behavior ትክክል የሌሎችን ሰዎችን ባህሪ የሚያመጣውን ውጤት በማየት ያንን ባህሪ ወይ ደግማሉ ወይ ተዋሉ ይሄ vicarious learning ያልነው ነው ስለዚህ መልሱ ሊሆን የሚችለው ቢ ነው the learners must involve in learning situation must ሳይሆን might ሊሆን ነው maybe involved in learning situation በርግጥ ሶሻል ያው ማስመሰል ስላለ ኢሚቴሽን ስላለ ኢንቮልቭ ማድረጉ አይቀርም ግን must አይደለም ሜንታሊ ፕሮሰስ በማድረግ ሪኢንፎርስ ሊሆን ይችላል ኮንሲኩዌንሱን በማለት ማለት ነው ስለዚህ not true best not true የሚሆነው ቢ ነው which one of the following goal of psychology is more interested in estimating future occurrence of a behavior ወደፊት የሚከሰት behavior ጥሩ ገላጭ ሊሆን የሚችለው goal of psychology የትኛው ነው ብለናል ይሄ ቀላል ነው prediction ነው ይሄ መገመት future እና prediction አንድ predict ማድረግና future የሚለው ነገር አዛምድ በመጣ በቀጥታ የሚገናኙ ናቸው ስለዚህ ቢ ነው an unpleasant stimulus whose removal leads to an increase in the probability that the preceding response will be repeated in the future is positive reinforcement negative reinforcement punishment shaping punishment አይደለም reinforcement ነው ይሄ shaping አይደለም ይሄ shaping ማለት አንድ ባህሪ ታርጌት አድርገን ያንን ባህሪ የሚመስል ማናቸውንም ነገር reinforce ያደርጉ መቀጠል ነው የማይመስሉትን ደግሞ መዝለል ማለት ነው ያ ሼፕ ነው ወደምንፈልገው አቅጣጫ ሼፕ ማድረግ ማለት ነው ግን አሁን ወደ ሪኢንፎርስመንት ኔጌቲቭ ወይም ፖዚቲቭ ሊሆን ይችላል ነው ግን ሪሙቨል ስለተባለ ሪሙቭ የሚደረገው ነገር ደግሞ አንፕሌዘንት የማያስደስት በዚህ በተነቃቀኑ መሰረት ኔጋቲቭ ነው ኔጋቲቭ የሚያደርገው ሪሙቫሉ ነው ሪኢንፎርስመንት የሚያደርገው ደግሞ አንፕሌዘንት የሆነ ነገር ሪሙቭ ማስወገዱ ስለሆነ የሚቀጥለው ባህሪ እንዲጠናከር ያደረገ ያለው ነገር እንዲጠናከር ለከዛ
ያ ባህሪ እንዲጠናከር ምናልባት ኦብስታክል ሊሆን የሚችለውን እንቅፋት ሊሆን የሚችለውን ሪሙቭ ማድረግ የማይመች ነገር ሪሙቭ ማድረግ ኔጌቲቭ ሪኢንፎርስመንት ነው። ይሄ እንዳውም ዴፊኒሽኑ ነው። ኦኬ ፓርት 3 ሁለት ጥያቄ ነው ከ10 ነው የሚለው እንግዲህ the effects of watching football game on school performance identify independent variable dependent variable experimental group control group እንግዲህ የኤክስፔሪሜንታል ሪሰርች ኤግዛምፕል ነው። የፉትቦል ጌም ማየት ወይ ደግሞ የእግር ኳስን በቴሌቪዥንም ሆነ በቀጥታ ማየት በትምህርት ቤት አፈጻጸም ላይ የሚያመጣው ተጽዕኖ ምን ይመስላል የሚል ጥናት ለሚያካሂድ ሰው ሁለት ቫሪያብሎች ለዩ ብንባል ኢንዲፔንደንት ቫሪያብል ተጽዕኖ አምጪው ማኒፑሌት የሚደረጉ ቫሪያብል የትኛው ነው? እዚህ ውስጥ ዋቺንግ ፉትቦል ነው። ዋቺንግ ፉትቦል ራሱ ተጽዕኖ ስለሆነ ኢንዲፔንደንት ቫሪያብል ስኩል ፐርፎርማንስ ነው ተጽዕኖ የሚመጣበት ኳሱን በማየት ቁጥር ሊቀያየር የሚችለው ኢንዲፔንደንት ቫሪያብሉ ተጽዕኖ የሚያመጣበት ተብሎ የተገመተው ምንድነው? ስኩል ፐርፎርማንስ ነው። ሁለት ግሩፕ ነው ያለው እንግዲህ ሪሰርች ስንሰራ ሁለት እኩል ቦታ እንከፍላለን። አንዱን ኤክስፔሪሜንታል አንዱን ኮንትሮል ግሩፕ ብለናል። እኩል ቦታ ከፈልን በኋላ ምን እናደርጋለን? ኢንዲፔንደንት ቫሪያብል አፕላይ እናደርጋለን። ኢንዲፔንደንት ቫሪያብል ዋች ፉትቦል ነው። ስለዚህ the group that watches football is experimental group. the group that doesn't watch football ደግሞ ኮንትሮል ግሩፕ ይባላል ማለት ነው። ስለዚህ መልሱ ይሄን ይመስላል። watching football game እንዳልኳችሁ ኢንዲፔንደንት ቫሪያብል፣ ስኩል ፐርፎርማንስ ዲፔንደንት ቫሪያብል፣ ሲ ደግሞ ኤክስፔሪሜንታል ግሩፕ ስቱደንት ኤክስፖዝድ ቱ ዋች ፉትቦል ጌም፣ ስቱደንት ናት ኤክስፖዝድ ቱ ዋች ፉትቦል ጌም ኮንትሮል ግሩፕ። David is a 9th grade student from Sabian High School. He consecutively scored a lowest mark in physics test 4 times and hated the subject. He also hated mathematics because of its similarity with physics, but he did not hate chemistry. So it has similarity. Based on this case, identify. ይሄ ጥሩ ጥያቄ ነው ግን ትንሽ ጠር ልባችሁ ይችላል። the unconditioned stimulus ማለት በተፈጥሮ unconditioned ሪስፖንስን ማምጣት የሚችል ነገር ምንድነው? እዚህ ውስጥ ብዙ ጊዜ እንግዲህ ክላሲካል ኮንዲሽኒንግ ሞር ኦፍ ተይዞ የሚመጣው ከባዮሎጂካል ፓርት ኦፍ አወር ቦዲ ጋር ነው። ግን ይሁን እንጂ በተፈጥሮ የተፈጥሮ ሪስፖንስ ሊያመጣ የሚችል ነገር ምንድነው? ሄትሬድ ነው። ማነው ሶሪ ስኮሪንግ ሎ ማርክ ነው። በማንኛውም ኮርስ ዝቅተኛ ውጤት ማስመዝገብ በተፈጥሮ ጥላቻን ያመጣል በዛ ኮርስ ላይ። ስለዚህ አንኮንዲሽንድ ስቲሙለስ ሊሆን የሚችለው ስኮሪንግ ሎ ማርክ። አንኮንዲሽን ሪስፖንስ ለዚህ ሊሆን ይችላል ሄቲንግ ዘ ሰብጀክት። ይሄ ተፈጥሯዊ ምክንያትና ተፈጥሯዊ ውጤት ነው። ኦኬ the conditioned stimulus ምንድነው ሊሆን የሚችለው? እንግዲህ የተለመደው ከተፈጥሯዊ ስቲሙለስ ጋር ተያይዞ መጥቶ ኮንዲሽንድ ስቲሙለስ የሆነ ነገር ምን ፊዚክስ ነው። ስለዚህ ይሄ ሰው ሎ ማርክ ስኮር ያደረገበት ስኮርስ ከምንድነው? መጀመሪያ ፊዚክስ ነው። ስለዚህ ፊዚክስን ጠላ ማለት ነው። ፊዚክስን ጠላ ሶ ኮንዲሽን ሪስፖንስ ሊሆን ይችላል ሄቲንግ ፊዚክስ ኮርስ። ኮንዲሽን ስቲሙለስ ደግሞ ሳብጀክቱ ራሱ ነው። ለምን? ከተፈጥሮ ስቲሙለስ ሄቲንግ ሎ ስኮር ጋር ስለተያያዘ ማለት ነው። the conditioned response እንደሚታወቀው ሊሆን የሚችለው ምንድነው? ሄቲንግ ፊዚክስ ኮርስ ነው። ሄቲንግ ፊዚክስ ኮርስ ነው። ስቲሙለስ ዲስክሪሚኔሽን ማትማቲክስ ነው። ማትማቲክስ ከፊዚክስ ጋር ስለሚገናኝ ማትማቲክስን መጥላት ሄቲንግ ማትማቲክስ አያይዞ ያኛውንም መጥላት that is the conditioned response የሚሆን ነው። ምክንያቱም it's all about hating the
እሺ the unconditioned stimulus ሊሆን የሚችለው scoring a lowest mark ነው ይሄ በተፈጥሮ ሪስፖንስ ፕሮዲዩስ ማድረግ የሚችል በማንኛውም ሰብጀክት ዝቅተኛ ማርክ ማስመዝገብ ለዛ ሰብጀክት ጥላቻን ያዳብራል ስለዚህ scoring the low mark unconditioned stimulus ነው unconditioned response ደግሞ ሊሆን የሚችለው ሰብጀክት መጥላት ነው በዛ ዝቅተኛ ማርክ የምናስመዘግበውን ሰብጀክት መጥላት ነው so the first answer will be scoring lowest mark the second answer will be hating the subject እንግዲህ በዚህ ሴናሪዮ ከአንኮንዲሽንድ ስቲሙለስ ጋር ታይዞ የመጣው ምንድነው ፊዚክስ ነው አሁን ሎስ ማርክ ስኮር ያደረገበት ኮርስ ምንድነው ፊዚክስ ኮርስ ነው the unconditioned response ሊሆን የሚችለው እንግዲህ hating the subject of physics አሁን ፊዚክስን መጥላት ደግሞ ምን ይሆናል conditioned response ይሆናል stimulus discrimination ምንድነው መለየት ነው ኬሚስትሪ እና ፊዚክስን መለየት ነው ሁለቱም ከባድ ቢሆኑም ኬሚስትሪን አልጠላም ተመሳሳይ ቢሆኑም ማለት ነው ብዙ ጊዜ ፊዚክስ እና ኬሚስትሪ አብረው ስለሚነሱ ኬሚስትሪን ይወዳል ስለዚህ ዲስክሪሚኔት አድርጓል ለይቷል ማለት ነው stimulus generalization ደግሞ ማትማቲክስን ጠላ ለምን ስለሚመሳሰል ጀነራላይዝ አደረገበት ወደ ማትማቲክስ ስለዚህ የመጀመሪያው አንሰር scoring low mark ሁለተኛው አንሰር hating the subject ይሄ በተፈጥሮ በማንኛውም ሰብጀክት ስኮር ካደረግን ሰብጀክት እንጠላለን ከሄትሬድ ጋር ተያይዞ የመጣው ደግሞ ምንድነው ፊዚክስ ነው ስለዚህ conditioned stimulus ይሆናል ፊዚክስ እንደገና ሁለተኛው ሄትሬድ conditioned response የሚሆነው ደግሞ hating the physics subject discrimination chemistry ነው generalization mathematics ይሆናል ማለት ነው so አንሰሩ በዚህ መልኩ ይሆናል ማለት ነው so this is what we have generally answer sheet true false true ነው የሚሆነው I think question number 5 I don't know ዘለና አልመሰለኝ let me check question number 5 discuss እናደርግ አላስታውስም yeah a case study is a study done over an entire lifespan of one individual giving the psychology detailed information of one psych B a study that exposed the subject to some event and measures coping skills C an independent study used outside the natural environment of the subject D a comparative study of various people of different ages at the same time B C D ሊሆኑ አይችሉም a study that exposed the subject to some event and measures coping skills ይሄ experimental ነው የሚሆነው an independent study used outside the natural environment of the subject ይሄ የትኛውም research type አይሆንም in the natural ቢሆን ኖሮ natural observation ነው የሚሆነው ግን more of laboratory observation I don't know እንደዚህ የሚባል ነገር አይደለም ግን D ደግሞ a comparative study of various people of different ages are the same ይሄ correlational ነው but a study done over entire life አይሆንም this study definition አይሆንም ግን example ሊሆን ይችላል it can be entire life or it can be shorter period of time ስለዚህ በጥልቀት አንድን ጉዳይ ስለ አንድ ሰው ወይ ደግሞ ስለ group of people group of individual or an individual ሊሆን ይችላል የሰዎች ቡድን ሊሆን ይችላል አንድ ሰው ሊሆን ይችላል አንድ ተማሪ ሊሆን ይችላል የተማሪ ቡድን ሊሆን ይችላል ለአንድ ጉዳይ በጥልቀት ማጥናት ነው ለአጭር ጊዜ ሊሆን ይችላል ለረጅም ጊዜ ሊሆን ይችላል ስለዚህ ቤስት ካሉት ውስጥ ቤስት ይሄ ነው ብቻውን ግን ቤስት ሊሆን አይችልም እንደ ኤግዛምፕል ኤ ነው የሚሆነው ማለት ነው as example ይሄንን ይመስላል ወደ ኋላ የመለሰን ጥያቄ ነው አስተዋውሼ ነው አመሰግናለሁ ያው ወደፊት ወደ ኋላ እያለን መሄዳችን ጥሩ ነው ያው እዚህ ላይ ግን በቪዲዮ ስለሚሆን ምንም እንትን አይቀርብም ስለዚህ አምስተኛ ኤ ነው as an example B C D
A D A B C B or C ያልኩበትን ምክንያት አላስታውስም እስቲ ወደ ኋላ ሄደን እና 13ኛ ማለት ነው is good አንዳንድ ጊዜ ለመረዳት which of the following is not true okay not true ይሄ exactly B or C አይሆንም B ብቻ ነው ሊሆን የሚችለው ዲስከስ አድርገናል must ስላልሆነ ማለት ነው best answer ሊሆን የሚችለው D ብቻ ነው ይሄ ዝም ብላችሁ እንዳሮጣችሁበት አናላይዝ ያደርጋችሁ ያያችሁ መሆኑን የሚያሳይ ነው 14B 15B ነው የሚሆነው እንዳልኳችሁ መልሱ ሌላው ይሄን ይመስላል መልካም ጊዜ ሆናችሁ ባለፈው የተሰራው የድሬዳዋ ዩኒቨርሲቲ ሚድ ኤግዛም ይሄን ይመስላል በጣም ትንሽ ጥያቄ ነው ይሁን እንጂ ግን ያው ብዙ ነገር ዲስከስ እንድናደርግ አድርጓል አመሰግናለሁ